ሰላም እንዴናችሁ ውድ የቻናሌ ቤተሰቦች እኔ በደህና ነኝ ዛሬ እንግዲህ አሪፍ ነገር ይዤላችሁ መጥቻለሁ ዛሬ ይዤላችሁ የመጣሁት ክሊፕክላፕ ላይ ገንዘብ ምንሰራበትን በጣም ባጭር መንገድ አሪፍ ትሪክ ነው ይዤላችሁ የመጣሁት ይሄ ትሪክ ህጋዊ ነው በዚህ ትሪክ ተጠቅማችሁ ብዙ ገንዘብ መሰብሰብ ትችላላችሁ ማለት ነው ይሄንን ትሪክ እንዴት እንደምትሰሩት አሳያችኋለሁ እንግዲህ እዚህ ጋር መታየት 3.73 ዶላር አግኝቻለሁ እዚህ ጋር ደግሞ 78.078 ክላፕ ኮይን አግኝቻለሁ ማለት ነው እነዚህን አንድ ላይ ሳረጋቸው ወደ 4 ዶላር ይመጣል ማለት ነው ይሄንን የሰራውት ብታምኑም ባታምኑም በአንድ ቀን ውስጥ ነው 3.73 ዶላር ወይም ወደ 4 ዶላር የሚጠጋ የሰራሁት በአንድ ቀን ውስጥ ነው አሰራሩ እንዴት እንደሆነ አሳያችኋለሁ ማለት ነው እዚህ ጋር ኤክስቼንጅ አድርጌ ላሳያችሁ አሁን እዚህ ጋር 3.73 ዶላር ነው ያለው አሁን ይሄንን ሳንቲም ወደ ገንዘብ ቀይሬው ስንት ዶላር እንደሚሆን አብረን እናያለን ማለት ነው ያው ሳንቲሙን ተነኩታላችሁ ኤክስቼንጅ ለማድረግ ከዛ ካሽ ኤክስቼንጅ የምትለዋን ተነኩታላችሁ ይሄ እንግዲህ 78078 ክላፕ ኮይን ማለት ወደ ዶላር ሲመነዘር እዚህ ጋር እንደምታዩት 0.78 ዶላር ነው ወደ ኢትዮጵያ ሲመነዘር ደግሞ ወደ 30 ብር ከ83 ሳንቲም ነው ማለት ነው ካሽ ኤክስቼንጅ ለዋለው ከዛ ከስር እናንተ እዚህ ጋር የፈለጋችሁትን ያህል ማድረግ ትችላላችሁ እኔ ኤክስቼንጅ ለዋለው ሙሉን ማለት ነው ይሄው እዚህ ጋር እንግዲህ 4 ዶላር ከ58 ከ51 ሳንቲም ሆኖልኛል ማለት ነው ይሄንን 4 ዶላር እንግዲህ እንደምታዩት በአንድ ቀን ነው ያገኘሁት ማለት ነው ይሄንን ያገኘሁበትን ሜተድ አሳያችኋለሁ ማለት ነው መጀመሪያ መታረጉት ምንድነው እዚች ጋር ቴምፕ ኢሜል ምትባል አለች እሷን አፕ ማዘጋጀት ትችላላችሁ ካልሆነም ደግሞ ብዙ አይነት ጂሜሎችን መክፈት ትችላላችሁ እነዛን ጂሜሎች ከከፈታችሁ በኋላ ወደ ይሄንን አፕ ትጭናላችሁ እዚህ ጋር የምታዩትን ፓራለር ስፔስ የሚባለውን አፕ ትጭናላችሁ ካልሆነም እዚህ ጋር መልቲፕል አካውንት የሚባል አለ መልቲፕል አካውንትን ትጭናላችሁ ማለት ነው ይሄው እዚህ ጋር ያለውን እኔ በሱ ነው የምጠቀመው ከዛ እሱን ከከፈታችሁት በኋላ እዚህ ጋር እንደምታዩት የአድ የመደመር ምልክትን ተነኩና እናንተ ክሊፕ ክላፕን ታስገባላችሁ ማለት ነው ክሊፕ ክላፕ አፕን ፈልጋችሁ እዚህ ላይ ታስገባላችሁ ይሄው እዚህ ጋር እኔ መጀመሪያ ስላስገባው ችግር የለውም ሁለተኛ ነገር ደግሞ የምታስገቡት እዚህ ጋር ፌስቡክ አካውንት ነው ፌስቡክ አካውንትም ታስገባላችሁ ይሄው አንድ የነካ ታርጉና ፌስቡክ አካውንት ታስገባላችሁ ማለት ነው ሌላኛው ደግሞ የምታስገቡት ጂሜል ነው ጂሜልንም ታስገባላችሁ ማለት ነው እዚህ ላይ ከዛ ምንድነው የምታረጉት ክሊፕ ክላፕን ትከፍታላችሁ ክሊፕ ክላፕን ከከፈታችሁ በኋላ ሎጊን አርግላችኋል ሎጊን ምትለዋን ተነካላችሁ እናንተ ከፈለጋችሁ በፌስቡክ ከፈለጋችሁ በጂሜል ሊሆን ይችላል በፈለጋችሁት እናንተ ትከፍታላችሁ ማለት ነው እኔ ይሄው ክሊፕ ክላፕን ከፈትኩት ከዛ ከከፈትኩት በኋላ ይሄው እዚህ ጋር እንደምታዩት ከላይ ፕሮፋይል አስገባ ይለኛል ፕሮፋይል አስገባለሁ ያው የፈለጋችሁትን ጾታም እዚህ ጋር ሜል ከሆነ ሜል ፊሜል ከሆነ ፊሜል ትመርጣላችሁ ከዛ ዩዘር ኔም ታስገባላችሁ ከዛ ከስር ኔክስት ምትሏን ተነካላችሁ ከዛ ከነካችሁ በኋላ እዚህ ጋር እስከ 5 ድረስ ካታጎሪ መምረጥ ትችላላችሁ ይሄ አዲስ አፕዴት የተደረገው አፕ ላይ ነው ያለው የፉድ ቪዲዮዎችን ካም በኋላ መታያችሁ ያው ክሊፕ ክላፕ እንደምታውቁት ቪዲዮ አይታችሁ የሚከፈላችሁ እዚህ ጋር እንግዲህ እንደምታያችሁ የተለያዩ አማራጮች አሉ ምን አይነት ቪዲዮ ማየት ይፈልጋላችሁ ነው የሚላችሁ እናንተ ቴክኖሎጂ ከፈልጋችሁ ቴክኖሎጂ አኒሜሽን ከፈልጋችሁ አኒሜሽን ፉድ የፈልጋችሁትን ነክታችሁ 5ም ወይ 3ም ከመረጣችሁ በኋላ ኔክስት ምትሉን ከስር ተነካላችሁ ማለት ነው ከዛ እንዲያን ነገር ሲመጣ ከላይ እቺን ተነካላችሁ ከነካችሁ በኋላ እዚች ጋር አንድ ቁጥር ምልክት ያላትን ተነካላችሁ ከዛ ከላይ ሪዲም ምትለዋ ላይ እዚችን ተነኳትና አሁን ምነግራችሁን ቁጥር ታስገባላችሁ ይሄን ቁጥር ካስገባችሁ 1 ዶላር ወዲያው ይከፍላችኋል ማለት ነው እንግዲህ እዚህ ጋር እንደምታዩት 0.00 ነው ይሄንን ኮድ ካስገባው በኋላ ስንት እንደሚሰጠኝ ታዩታላችሁ 184 16 335 184 16 335 ከዛ ከስር ሪዲም ሪዋርድ ምትሏን ይችነካታል
ከዛ እንደምታዩት you have received $1 ይላል $1 ተቀብለሃል ማለት ነው ይሄው እዚች ጋር $1 አገኘው ከዛ ይቺን ደግሞ እነካታለን ይቺን ከነካናት በኋላ ሚሰጠንን እንቀበላለን ማለት ነው ሚሰጠንን ካለ እንደምታዩት 518 ክላፕ ኮይን ሰጥቶናል ያንን ምን እናረጋዋለን እዚች ጋር 300 ምትለዋን እዚች ጋር 300 ክላፕ ኮይን በ$0.03 ቀየር ይለኛል እዚህ ጋር ያለው ባላንስ አሁን 1.03 ይሆናል ማለት ነው ይሄው እንደምታዩት 1.03 ሆነ ከዛ ወደ ላይ ተወጡና ራፍል አለ ያው ራፍል ይሰጣል ClipClap ራፍል ምትለዋን ተነካላችሁ ትንሽ እንጠብቀዋለን እዚህ ላይ ኮኔክሽን ያስፈልጋል ከዛ እንዲህ አይነት ነገር ያመጣል እዚህ ጋር እድለኛ ከሆናችሁ አሪፍ ገንዘብ ይሰጣችኋል ካልሆናችሁም የተወሰነ ገንዘብ ይሰጣችኋል እኔ አንዱን ትነኩታላችሁ ይሄንን ነካው ይሄው እንደምታዩት 0.50 ሰጥቶኛል አሁን ያለኝ ባላንስ እዚህ ጋር እንደምታዩት ወደ 1.53 USD ዶላር እዚህ ጋር እድለኛ ብትሆኑ $1 ይሰጠኝ ነበር ማለት ነው ከዛ ወደ ኋላ ተመለሱና እዚች ጋር ስፒኗን እነካታለን try your luck ምትለዋን እነካታለን ከነካነው በኋላ ትንሽ እንጠብቀዋለን ይሄው እንደምታዩት እንደዚህ ሆኖ መጥቷል እዚች ጋር ስፒን ምትለዋን እነካታለን ከዛ እድላችንን ሞክራለን ማለት ነው 0.30 ዶላር ሰጥቶኛል እዚች ጋር ከስር ያለችውንም እነካትና እንሞክራለን ማለት ነው ቻንሳችንን አው 10 ያው አሁን እንኳን ባሁን ጊዜ እንኳን ወደ $2 ልገባ ነው ገና አላለቀም ቻንሴ 100 ክላፕ ኮይን የሰጠኝ 2 ቻንስ ይቀረኛል ካሁን በኋላ ማለት ነው ያው ቼስት ነው የሰጠኝ የመጨረሻ ቻንስ አሁንም ቼስት ነው የሰጠኝ ማለት ነው ከዛ ወደ ኋላ እንወጣለን አሁን ያለን ባላንስ 1.93 ነው ቼስቶቹን ከፍተን ሳንቲሙን መሰብሰብ እንችላለን ነው ክላፕ ኮይኑን አሁን እናንተ የምታረጉት ምንድነው የተለያየ ፌስቡክ አካውንት ከፍታችሁ ወይም የተለያየ ጂሜል አካውንት ከፍታችሁ በእነዛ ክሬት ያያረጋችሁ ኮዶችን ማስገባት ነው ማለት ነው በጣም በቀላል በሆነ መንገድ ይህንን ገንዘብ መስራት ትችላላችሁ በቀን ይህንን ነገር እየደጋገማችሁ ሲሰሩት ብዙ ታተርፋላችሁ እንግዲህ ጥያቄ ካላችሁ መጠየቅ ይቻላል የቅድሙን ኮድ የነገርኳችሁ ሪዲም ኮዱን ከስር ታገኙታላችሁ ኮሜንት ላይም ዲስክሪፕሽን ላይ ማስቀምጣለሁ ባይ ባይ